ሰላም ተመልካቾቼ፣ ቤተልሔም ነኝ። ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾ የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ቀድሞ በ1983 ዓ.ም የሽግግር መንግስት ውስጥ ነበሩ። በዚህም የማስታወቂያ ሚኒስትር ሆነው አገልግለዋል። ዶክተር ዲማ ነገዎ የኦሮሞ ነጻነት ግንባር ከፍተኛ አመራር እንደነበሩም የሚታወስ ነው። በወቅታዊ የኢትዮጵያ ፖለቲካ ጉዳይ ላይ አነጋግሬያቸዋለሁ። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። እንኳን ደህና መጡ። እንኳን ደህና ቆይ። እንግዲህ የእርሶ ድርጅት ወደ ሀገር እንደገባችሁ አዲሱ ጠቅላይ ሚኒስትር እንደመጡ ወደ ሀገር እንደገባችሁ ይታወቃል። 2 ዓመት ልትደፍኑ ነው። አሁን ወዲህ እንደመጣችሁ ከኦህዴድ ጋር ውህደት አድርጋችሁ ነበር። ምን ደረሰ? እሱ ውህደት ከሰመ? እናንተ ድርጅትም ኦህዴድም ከሰመ? ከኦህዴድ ጋር ውህደት አላረግንም። ከኦዲፒ ጋር ነው ለመዋሃድ የተስማማ ነው። አዎ፣ ለመዋሃድ ስምምነት አድርገን ነበረ። ግን አቶ ሌንጮን ባለፈው በጠይቃቸው እኛ ከኦህዴድ ጋር በጭራሽ አልተዋሃድንም አሉ። ድርጅቱ ያው ነበር፣ አመራሮቹ ያው ነበሩ፣ ሰዎቹ ያው ነበሩ። ምን ያው ነበሩ እንጂ ዶክተር አይደለም። ተለውጧል። ባለፉት እንበል 3 ዓመታት አካሄዱ ብዙ ተለውጧል። አመራሩም ተለውጧል። ፖሊሲውም ደግሞ ፕሮግራሙም ምኑም ተለውጧል። እና እንደ የዛው የነበረው ቀጣይ ነው ማለት አይቻልም። ለውጥ አሳይቷል። ተለውጧል። ለውጥ አሳይቷል። ተለውጧል። በተወሰነ ደረጃም ቢሆን ተለውጧል። አመራሩንም ለውጧል። ፕሮግራሙንም እንደዚሁ፣ ስሙንም። ስለዚህ ሲገባኝ እናንተ የምትሉት እኛ ከተለወጠው ከታደሰው አዲስ ከሆነው ጋር ነው የተዋደነው ለማለት ፈልጋችሁ? ልክ ነው። እንግዲህ ካለፉት 3 ዓመታት ጀምሮ ደግሞ ሲያራምዳቸው የነበረው ፖሊሲ አለ እና የለውጥ በሀገሪቱም ብዙ ለውጥ አምጥቷል እና ከዛ ድርጅት ጋር ነው ለመዋሃድ ስምምነት ላይ የደረስነው ማለት ነው። ባለፈው የእርሶን የትግል ጓድ እዚህ ጠይቂያቸው ነበር። በዚህ በኦዴግና በኦዴፓ ኦዴፒ እንዲሁም ስለ አንዳንድ ጉዳዮች ለማንሳት ጠርቻቸው ነበረ። አቶ ሌንጮን እኛ ምን ውስጥም እንዳለን አናውቅም። በእርግጥ ሁለቱም ድርጅት ከስሟል። እንደ ድርጅት በጣም ግራ ገብቶኛል ያለንበት ሁኔታ ብለው አስተያየታቸውን ሰጥተዋል። እርሶም እንደ እሳቸው ግራ ገብቶታል ወይስ ሌሎት ነገር አለ? እሳቸው እንግዲህ ኦህዴድ ሊቀመንበር ነበሩ እና የተሻለ የሚያውቁት እሳቸው ናቸው ብዬ ነው የምገምተው። የግራ የመጋባት ጉዳይ ሳይሆን ኦህዴድ ከመጀመሪያውኑ ሲቋቋም የተለያየ ዓላማ ያላቸው ሰዎች ናቸው ውስጡ የተሰባሰቡት። ግማሹ የራሱን ዓላማ ማሳኪያ ያደረገውም ሊኖር ይችላል። ግን በአጠቃላይ አብዛኛዎቻችን የኦሮሞ ሕዝብ ትግል አቅጣጫው እንዴት መሆን እንዳለበት ለአርባ ምናምን ዓመት የተጓዘበት ጉዞ መለወጥ፣ መሻሻል፣ ኢቮልቭ ማድረግ እንዳለበት አስበንበት በአዲስ ፕሮግራምና በአዲስ የትግል ስልት ነው ኦህዴድ
ትግሉን የጀመረው የተቋቋመው ማለት ነው። እንደ ተቋቋመም ደግሞ ግልጽ እንዳደረገው የትግሉ የኦሮሞ ህዝብ ትግል እና ሌላውም የኢትዮጵያ የተቀሩት የኢትዮጵያ ህዝቦችም ትግል ዋናው የትግሉ ሜዳም የትግሉ ማንቀሳቀሽ ህዝቡ ነው። አገር ውስጥ ነው ሜዳው፣ ማንቀሳቀሹ ህዝቡ ነው። በህዝብ ትግል ለውጥ ማምጣት ይቻላል ከሚል ነው የተነሳ ነው። እና ትግሉ የሚሳካው በአንድ አቅጣጫ ብቻ ሳይሆን በተለያየ መስክ ህዝቡ በሚያረጋቸው ትግሎች ነው ከሚል ነው። አንድ ባንድ በኩል በተወሰነም ደረጃ ቢሆን ከውጪም ልዩ ልዩ እንቅስቃሴ የሚያረጉ ኃይሎች አሉ። ከሀገር ውስጥም ደግሞ ተደራጅተውም ሳይደራጁም በልዩ ልዩ መንገድ በመንግስቱ ላይ ተጽዕኖ እየፈጠሩ ያሉ ኃይሎች አሉ። በሶስተኛ ደረጃ ደግሞ በመንግስቱም መዋቅር ውስጥ ሆነው ትግል የሚያካሂዱ ሰዎች አሉ። እና እነዚህ ሶስቱ ተቀናይተው ነው ድልል ያመጡ የሚችሉ ብለን አምነን ነው። እና እንዳሰብነውም በተለይም ሀገር ውስጥ የተንቀሳቀሰው ወጣቱ በስርዓቱም ውስጥ ልዩነት እንዲሰፋ በማድረግ ከህዝቡ ጎን የቆሙ ኃይሎችም ተነስተው ለውጥ ለማምጣት ተቻለ ማለት ነው። እና ኦዴግ መጀመሪያውኑ የቀየሰው ማቅጣጫ ትክክል ነበር። እና ይሄ ለውጥ አገር ውስጥ ሲመጣ የፈለግነውም ይሄው ስለነበረ መጀመሪያ ወደ አገር ቤት ከገቡ የመጀመሪያዎቹ ድርጅቶች አንዱ ሆነ። የመጀመሪያው ድርጅት ሆነኛ እና በለውጡንም ስንከታተል የለውጡን ማካሄድ ስንከታተል ነበር። እና የታገልነውም እንደዚህ አይነት ለውጥ ለማምጣት ነው። የትግሉ ሜዳ አገር ውስጥ ስለሆነ አገር ውስጥ ገብተን የተቻለንን አስተዋጽኦ ለማድረግ ነው ያንንም የገባ ነው። እንደገባን አንድ የተገነዘብነው ነገር ቢኖር ምንድነው የድርጅት መብዛት ነው። በኦሮሞ ስም የተደራጁም ድርጅቶች ብዙ ናቸው። በአጠቃላይ በኢትዮጵያ ውስጥ ከመቶ በላይ የፖለቲካ ድርጅቶች የነበሩበት ያሉበት በመሆኑ በዚህ አካሄድ ብዙ መሄድ ስለማይቻል የፖለቲካ ድርጅቶች መሰባሰብ አስፈላጊ ነው። ህዝቡንም ለማታገል ተሰባስበው ኃይላቸውን ጉልበታቸውን አጣምረው መታገል ያስፈልጋል ከሚል ተነስተን በጊዜው ከነበረው ከኦዲፒ ጋር አብረን ለመታገል ወሰን ማለት ነው። ወሰን ለመዋሃድ ስምምነት ላይ ደረስ። አንዳንድ ያላለቁ ነገሮች ሊኖሩ ይችላሉ፣ ግን በመሪ ደረጃ ተቻችለን አብረን ለመታገል እንችላለን ብለን ነው ይሄን እርምጃ የወሰድነው። ልዩነት የለንም ማለት አይደለም። ሊኖር ይችላል፣ በግለሰቦች መካከል ልዩነት ሊኖር ይችላል። ግን ማንኛውም የፖለቲካ ድርጅት አቃፊ መሆን አለበት። አዝማሚያው የፖለቲካ አቅጣጫው ከተተለመ በሌሎች ነገሮች ልዩነት ሊኖር ይችላል። ይሄም ደግሞ በትግል እየተፈታ ሊሄድ ይችላል በጊዜ ብዛት ከሚል ነው። ስለዚህ ኦዴጋ ከተመለተ በብልጽግና ውስጥ አለ ሳቡን ምክንያቱም ምን በያቸው ነበር ለቶሊን ጮን እንዳሉት ሊቀመንበር ናቸው ሳቸው በርግጥ በጥረታ ተገልያለው ብሏል። ግን አንዳንዶቹ እኮ ወደ ጠቅላይ ሚኒስትር ቢሮ ሄዱ አይ በግላቸው ነው ብሏል። ማ
ወደ ጠቅላይ ሚኒስትር ቢሮ ከኦዲግ ውስጥ ሄዱ ሰዎች አሉ። አዎ እሱ በግላቸው ሊሆን በግል ነው ብለውኛል እሳቸው። ስለዚህ የኦዲግ መጨረሻ ምንድነው? በቃ አክትሞለታል የለም ወል ደገና ሊንሰራራ ይችላል። ምን የተቆመለት አላማ አለ? ያንን የቆመለትን አላማ የሚያራምድ ሌላ የፖለቲካ ኃይል እስከሌለ ድረስ ተመልሶ ሊያንሰራራ ይችላል። የሚያምኑበት የሚደግፉት ሰዎች እስካሉ ድረስ ለዛ አላማ ያን አላማ ወደፊት የሚያራምድ ሌላ ኃይል እስከሌለ ድረስ ማንሰራራበት ሁኔታ የሚያንሰራራበት ሁኔታ ሊኖር ይችላል። እርሶ በጣም ትልቅ አመራር ውስጥ ነበሩ። ከጥቂት ዓመታት በፊት መንግስት ነበሩ። ማስታወቂያ ሚኒስትር ሆኖ ሲሰሩ የነበሩ አንጋፋ ፖለቲከኛ ነዎት። መሪ እንደነበረ ሰው በዚህ ሀገር ላይ ምን ይታዩታል? በጣም መንግስት ደካማ ነው የሚል ትችቶችን በተደጋጋሚ እንሰማለን። ለማናቸው ምን መንግስት አልነበርኩም ግን ያው ነው ሚኒስትር ነበርኩ ለማለት አባል ሆኜ አገልግያለሁ ለተወሰነ ጊዜ። አማርኛውን ጥሩ አርጌ ለማምጣት ፈልጌ ነበር እኔ እንኳን። እሺ እንግዲህ አሁን ካለንበት ሁኔታ ጋር ማየት ያስፈልጋል ሁኔታውን። ኢትዮጵያ ያው እንደምናውቀው ካለፉት 4-5 አመታት ወዲህ በብዙ ውጥንቅጥ ውስጥ ያለፈች ሀገር ናት። ከፍተኛ የሆነ የህዝብ አመጽ የታየበት ሀገር ነው። በዚህ አመጽ የነበረው ስርዓት ከዚህ በፊት አገሪቱን ያስተዳድርበት ይገዛበት በነበረው ዘዴ መቀጠል ስላቃተው የአመራር ለውጥ ወደ ማድረግ እና በአጭር ጊዜ ውስጥ ያልጠበቅነው ልዩ ልዩ የፖለቲካ ለውጦች እስከ መደረግ አብዛኛው በእስር ቤት ታጉሮ የነበረው በሺዎች የሚቆጠሩ የፖለቲካ እስረኞች መፈታት፣ ተከልክለው የነበሩ የፖለቲካ ድርጅቶች ውጭ ሀገር የነበሩ ሀገር ውስጥም በልዩ ልዩ መንገድ ሲንቀሳቀሱ የነበሩ ህጋዊ የሆኑበት ወደ ሀገር የተመለሱበት ሁኔታ መኖሩ፣ እንዲሁም ደግሞ የመናገር የመጻፍ የመሰብሰብ የመደራጀት ነጻነት ይሄን ያህል በሀገራችን ኖሮም የሚያቅ አይመስለኝም። እና ይሄ በሆነበት ሁኔታ ውስጥ አሮጌው ስርዓት ፈርሶ አዲሱ ስርዓት ደግሞ ገና እየተወለደ ባለበት ሁኔታ ውስጥ በእነዚህ አይነት ሽግግር ውስጥ ችግሮች መነሳታቸው መኖራቸው በየአካባቢው አለመረጋጋት መኖሩ የሚያስደንቅ ነገር ነው ብዬ አልገምትም። ተመሳሳይ የሆኑ ችግሮች ደግሞ ሌላም ለረጅም ዓመት ተረጋግተው የኖሩ ሀገሮችም ውስጥ አንዳንድ ችግሮች ምን ጊዜም ይኖራሉ። ግን በተለየ በእኛ ሀገር ሁኔታውን የሚያባብሰው ምንድን ነው? የመንግስት ተቋማት ከመጀመሪያውኑ ጀምሮ ደካማ ናቸው። የመንግስት ተቋማት ማለቴ የሀገረ መንግስቱ ተቋማት ስቴት ኢንስቲትዩሽንስ ማለቴ ነው በእንግሊዝኛ። የሀገረ መንግስቱ ተቋማት ባለፉት ለምሳሌ 100 አመታት ውስጥ የነበረውን የኢትዮጵያን አካሄድ ካየነው አንዱ ይገነባል፣ ሌላ መንግስት በቦታው ሲተካ ያንን ያፈርሳል፣ አዲሱን ገንብቶ ሳይጨርስ ይወድቃል፣ የሚመጣው ደግሞ እንደገና ያንን ያፈርሳል፣ አዲሱን ገንብቶ ሳይጨርስ እንደገና። ይሄ ሁኔታ ነው ኢትዮጵያ ውስጥ ያለው። በሌላ ሀገር የመንግስት ተቋማት ደረጃ በደረጃ ያው እየተገነቡ ቋሚ የሆኑ
የሚሄዱበት ሁኔታ ነው ያለው። እዚህ ከወሰድን ያልስላሴ መንግስት ሲወድቅ ደርግ መጣ። ያማፍረስ ትልቁ ስራ ያረገው ያማፍረስ ነው። በተወሰነ ደረጃ ቢሆን ያልስላሴ መንግስት የተወሰኑ የመንግስት ተቋማትን ገንብተዋል። የጦር ኃይሉን፣ የፖሊስ ሰራዊት፣ የህግ ስርዓቱን፣ ፍርድ ቤቶችን የመሳሰለው ደርግ ያንን አፍርሶ የራሱን ደግሞ በቦታውም በደንብ ሳይተካ እድሜ ልኩን ጦርነት ሲያካሂድ ከርሞ ወደቀ። ኢህአዴግ ደግሞ መጥቶ ያን የደርግ በሙሉ አፈረሰ። ጦሩን በሙሉ በተነው፣ ፖሊስ ሰራዊቱን በተነው፣ ደህንነት ተቋሙን በተነው፣ የሲቪል ሰርቪሱንም እንደዚሁ የራሱን ሰዎች በቦታው ተካ። አሁን ደግሞ ወያኔ ወደቀ። ወያኔ እንደወደቀ ያንን ወያኔ ለራሱ ስልጣን ያደራጀውን የመንግስት የሀገረ መንግስት ተቋም እንደገና ሪፎርም ማድረግ ተይዟል። ያ ሪፎርም በጊዜ ሊፈጅ ይችላል። ያ ሪፎርም ደግሞ መሬት ላይ እስኪቀመጥ ድረስ ጊዜ ስለሚፈጅ በመሃሉ እንግዲህ ጸጥታ የሚያስከብር ህግን የሚያስከብር የሀገረ መንግስት ተቋማት ደካማ ሊሆኑ ይችላሉ። በዚህ መሃል ነው ይሄ ሁሉ እንግዲህ እነዚህ ሁሉ ቻሌንጆች ያውም ለውጥ ባለበት ነው ይሄ ሁሉ የሚካሄደው። ይሄ ትልቅ ቻሌንጅ ነው። ሽግግር ሁሉ ጊዜ እንደዚህ ነው ያለን እስከ መቼ ነው እንደዚህ አይነት አመለካከት? ዶክተር ሽግግር እኮ ባህሪው ነው። ኢትዮጵያ ውስጥ እስካሁን ስርዓት ሽግግር ሳይሆን ስልጣን ሽግግር ነው ሲደረግ የነበረው እና ያለው ያ መረጋጋት አይደለም። ንጉሳዊ ስርዓቱ ሲወድቅ ወታደራዊ አገዛዝ ሲመጣ ቀድሞ እኮ እርሷ አነሱት። እንደውም አንዱ አንዱን እየናደ የመጣው የንጉሳዊ ስርዓቱ ምንም ነገር መታሰቢያ እንዳይኖረው በእነሱ ስም የተሰየሙ ነገሮችን በሙሉ እያጠፋ ደርግ ደግሞ ቀይ ኮከብን ምናምን እያደረገ የራሱን አርማዎች እያተመ ሲመጣ ኢህአዴግ ደግሞ እንደገና ሌላ አብዮታ ዴሞክራሲ ብሎ ሲመጣ የአሁኑ መንግስት ደግሞ ብልጽግና እና መደመርን ቀመር አድርጎ ሲመጣ ስርዓት ነው እንጂ እንደውም እየተለዋወጠ ይመጣል። ይሄ አንቺ ኢንተርፕሬቴሽን ሊሆን ይችላል፣ ግን እኔ እያየሁ ያለሁት በሀገረ መንግስት ተቋማት ደረጃ ነው፣ በፓርቲ በምን ደረጃ ሳይሆን በሀገረ መንግስት ደረጃ የነበረው ሁኔታ በነበረው ላይ የገነባን ሳይሆን የመጣ ነው። የነበረውን እያፈረስን የፈለግነውን እየተካን ነው ከሚል ነው። እና ይሄ ብዙውን የነበሩትን የተወሰነ አትርፈን በዛ ላይ እየጨመርንበት ብንሄድ ከምናገኘው ጥቅም ብዙ ተጎድተናል ከሚል ነው። የንጉሱ ስርዓት ሲወድቅ ደርግ በዚያን ጊዜ የነበረው ብዙ ነገር ነው ያፈረሰው። አዳዲስ ነገሮችንም ተክቷል። ደርግ ለረጅም ጊዜ ጦርነት ነው ሲያካሄድ የነበረው። ምክንያቱም ከየአካባቢው ተቃዋሚ ገጠመው። ማንኛውም የመንግስት ስርዓት ይገጥመዋል ችግር፣ ግን የተነሱትን ጥያቄዎች በሀገሪቱ የሚነሱትን ችግሮች እንዴት አድርጎ ነው የሚይዘው ነው። ደርግ ተነሱበትን የፖለቲካ ጥያቄዎች በሙሉ በጉልበት ጨፍልቆ ለመግዛት ነው የሞከረው። ከሸፈ፣ አልተቻለም። መጥፎ ነገር ብቻ አልነበረም፣ ግን ደግሞ በተወሰነም ደረጃ ቢሆን አንዳንድ በጎ ሊባሉ የሚችሉ እርምጃዎችንም ወስዷል። ለምሳሌ
የጭሰኛ ስርዓት የገባር ስርዓትን በማፍረስ መሬት ጥቂቶች የሚጠቀሙበትና አብዛኛው ገበሬ ለተወሰኑ ባለመሬቶች አርሶ የሚኖርበትን ስርዓት አፍርሷል። ይሄ በበጎ ሊታይ የሚችል ነው። ግን በአገሪቱ ውስጥ የተነሱት ልዩ ልዩ ጥያቄዎች ሃንድል ማድረግ አቃተው፣ አልቻለም። በጉልበት ሞከረ፣ ያም አልተሳካም። በሱ ቦታ ተተክቶ የመጣውም የኢህአደግ መንግስት በዚያን ጊዜ አንጻራዊ መረጋጋት የተፈጠረው ደርግ እንደወደቀ፣ አንደኛ የደርግ ዘመን ብዙ ችግር የነበረበት ነው። ብዙ እልቂትም ነበረ። የሰው ህይወትም ብዙ ነው ያለቀው። ከዛ ህዝቡ እፎይታ አግኝቶ መረጋጋቱን ያመጣው ህዝቡ ነው። የሰላምና መረጋጋት ኮሚቴ በየመንደሩ አቋቁሞ በአገሪቱ ውስጥ መረጋጋት እንዲኖር ያደረገው ህዝቡ ራሱ በተነሳሽነት ያደረገው ነው። እና የኢህአደግ ሚሊሻ ክሬዲቱን የሚወስድበት ብቻ አይደለም ማለት ነው። እንደዚህ አይነት ችግር ውስጥ ጦርነት ውስጥ የነበረ አገር እንደገና እንዲያንሰራራ ለማድረግ በጊዜው የነበረው አመራር የወሰደውም እርምጃ በጣም የአጭር ጊዜ እርምጃ ነበረ። በመጀመሪያው አንድ ዓመት ውስጥ በተቻለ መጠን አብዛኛው ሁሉም ባይሆን አብዛኛው በሀገሪቱ ውስጥ ያሉ የፖለቲካ ኃይሎች የሚሳተፉበት የሽግግር መንግስት ለማቋቋም ተሞከረ። አንድ ዓመት ባልሞላ ጊዜ ውስጥ ግን የሽግግሩን ሌሎቹን የሽግግር መንግስት አባላት በሙሉ በማስወጣት የህዝባዊ ወያኔ ሓርነት ትግራይ የፖለቲካ ስልጣኑን ለብቻው ተቆጣጥሮት ለ27 ዓመት እንግዲህ ሲመራ ቆየ። ግን እንደ ደርግ እሱም በአገሪቱ ውስጥ የሚነሱት ልዩ ልዩ የፖለቲካ ጥያቄዎች ፖለቲካዊ መፍትሄ ማግኘት መስጠት ስላልቻለ የህዝብ አመፅ ተነሳበት ማለት ነው። ይህንን የህዝብ አመፅ ደግሞ በጉልበት ለማዳከም ሞከረ፣ አልተሳካም። እንዲያውም ይህ አመፅ ውስጡ ስርዓቱ ውስጥ መለያየትና የውስጥ ቅራኔ ማስነሳ። ይሄ በመሆኑ የለውጥ የውስጥ ለውጥ የውስጥ አመራር ለውጥ እስከ ማድረግ ተገፍቶ እስከዛ ደረሰ ማለት ነው። እና ለማለት የሞከርኩት ምንድን ነው፣ ማንኛውም የኢትዮጵያ ሀገረ መንግስት ስርዓት አንድ በአገሪቱ ውስጥ እስካሁን ድረስ አገሪቱን ለመምራት የሞከሩት ስልጣንን በብቸኝነት በመያዝ አብዛኛውን ህዝብ በማግለል ነው። ይሄ ደግሞ አልተሳካም። የሚነሱትን የፖለቲካ እና ልዩ ልዩ ጥያቄዎች ደግሞ ለነዛ ፖለቲካዊ ምላሽ መስጠት በመግባባት አኮሞዴት በማድረግ ሁሉም አገሩ ነው፣ በአገሩ ጉዳይ ሁሉም ያገባዋል። እና አንድ ሀገረ መንግስት ይህን ሁሉ ማመቻቸት ማግባባት መቻል ሲኖርበት የተወሰኑ ሰዎች ስልጣንን በግለኝነት በመያዝ ሀገሪቱን ለዚህ ደረጃ አብቅተዋል። ኢትዮጵያ የዓለም ጭራ ካሉ ሀገሮች አንዷ ናት። በጣም ከሁሉ በሀገረ መንግስት ደረጃ ከአፍሪካ ውስጥ ቢያንስ ከአፍሪካ ውስጥ መጀመሪያ ሀገረ መንግስት ካቋቋሙ ሀገሮች አንዷ ናት። ግን
በብዙ መንገድ በብዙ ነገር ደሞ ከወሰድናት ያለም ጭራናት ይሄን ማረግ ያቃተን ይሄንን ያገረ አኮሞዴቲቭ የሆነ ሁሉን አካታች የሆነ አገሪቷን በተረጋጋ ሁኔታ ከአንዱ ወደ ሌላ እንትን ሊያሻግር የሚችል ያገረ መንግስት ስርዓት መገንባት ስላልተቻለ ነው እስካሁን። እና አሁንም ወደፊትም ይሄን እስካልቻልን ድረስ ችግራችን ይቀጥላል ለማለት ነው።